ኦኬ፣ የተከበራችሁ ወንድመቶች እንዲሁም እናጠፋቶችም ካላችሁ ይህን ትምህርት የተካተልን ያለን በአብዱ ፒሲ ኤን ኢንፎርሜሽን ቴክኖሎጂ የተዘጋጀ ያለ ያም ለጀማሪዎች የሚል ሴሽን ነው። ዛሬ ላይ ባለፈው ሳምንታች ባለፈው ትምህርታችን ላይ ስለ ማውዝ ጠቅለል ያለ ነገር ዋና ዋናዎቹ ሌፍት ክሊክ፣ ራይት ክሊክ፣ ደብል ክሊክ የሚለው ነገር በደንብ ነካክተናል። ሰፋ ያለ ማብራሪያም ተሰጥቷል። አሁን ማብራሪያ ላይ ብዙ አልገባም፣ ግን እንደው ባጭሩ ጠቅለል ለመናገር ያክል ሌፍት ክሊክ የምንጠቀመው ይችን ማለት ነው፣ አንድ ነገር ለመምረጥ ለማዘጋጀት። ኦኬ፣ ሌፍት ክሊክ እንጠቀማለን። ከእንደገና ደግሞ ደብል ክሊክ ደግሞ ስንጠቀም፣ ደብል ክሊክ የምንለው ደግሞ ሁለት ጊዜ ማለት ነው። ሌፍት ክሊክን እዚህ ጋር ቅድም ለመምረጥ ወይም ደግሞ አንድ ነገር ከሌሎቹ ለመለየት የተጠቀምነውን አንድ ኖርማል ክሊክ ሁለት ጊዜ ስንመታው ማለት ነው። ኦኬ፣ ሶስተኛው ደግሞ ራይት ክሊክ ይባላል። ራይት ክሊክ ይሄኛው ራይት ክሊክ የምንለው እዚህ ጋር ፎቶ ላይ እንደምናየው በስተቀኛችን በኩል ነው የሚሆነው ይሄኛው ማለት ነው። ይህ የሚጠቅመን ለምንድን ነው? ብዙ አማራጮችን እንድናገኝ ያስችለናል ማለት ነው። አንድ ስራ በምንሰራበት ሰዓት በዛ ስራ ላይ ሶስት ወይም ደግሞ አራት ወይም ከዛ በላይ ሁለት ብዙ አማራጮችን እንድናገኝ ያስችለናል። ስለዚህ ያ ምን እንለዋለን? ራይት ክሊክ እንለዋለን። ሜይ ቢ አንድ አለች ስክሮል የምትባል እሷን አድላድርግላችሁና ማይክ ባትከፍቶ ከይቅርታ ጋር እንዳንረባበሽ። ኦኬ፣ ሌላ አንድ መጨመር ዛሬ የፈለግኩት ነገር ምንድን ነው? ስክሮል በተን፣ ስክሮል በተን። ኦኬ፣ ስክሮል ላይ የምናገኘው ነገር ምንድን ነው? ስክሮል ላይ የምናገኘው ነገር ምንድን ነው? ኦኬ፣ አንድ ጊዜ ጭትና ስክሮል በተን። ስክሮል በተን የምናደርገው ነገር ምንድን ነው? ፔጅን ወደፊት ወደኋላ፣ አንድ ስራ በምንሰራበት ሰዓት በቀላሉ ወደፊት እና ወደኋላ ለመመለስ ስክሮል እናደርገች፣ የመሀልኛዋን ማለት ነው፣ እናሽከረክራታለን። ጀስት የምትሽከረከር እንደበተና ለምሳሌ ሶስት ፔጅ ቢኖረኝ ቀጥታ እሷን በማሽከረከርበት ሰዓት ወደፊት ወደኋላ፣ ፔጅ አፕ ፔጅ ዳውን ባል ነገሮች አሉ። በኪቦርድ ላይም አለ፣ ግን ከማውዛችን ላይ እችን ብቻ በመጠቀም ማድረግ እንችላለን። ፔጆቹን ወደፊት ወደኋላ፣ ከመጀመሪያው ፔጅ ወደ ሁለተኛው፣ ወደ ሶስተኛው፣ ወደ አራተኛው በፍጥነት መሄድ እንችላለን ማለት ነው። ግልጽ ነው። ስለዚህ እነዚህን ነገራቶች ኮንሲደር ማድረግ መቻል አለብን ለማለት ነው። ኦኬ፣ እስኪ አሁን አብረን እየሰራን እንሂድ። የቤት ስራችሁ ነው ሊሆን የሚችለው። ኦኬ፣ ለምሳሌ እንምጣና ሴሌክት ዘ ውድ ዛት አር ሪሌትድ ቱ ዘ ኮምፒውተር ማውዝ። ከኮምፒውተር ማውዝ ጋር የተገናኙ ወይም ደግሞ የተማርናቸውን ቃላቶች ከዚህ ውስጥ ምረጥ ይላል። ከዚህ ውስጥ ምረጥ። ለምሳሌ ራይት ክሊክ አንድ አለኝ፣ ማውዝ ፓድ ሁለት አለኝ፣ ራት ይላል። ራት ምንድን ነው? ኦኬ፣ አይጥ ነው። ደብል ክሊክ። ኦኬ፣ ፎቶ ክሊክ። ፎቶ ክሊክ የሚባል ነገር አለ። ሌፍት ክሊክ፣ ስክሮል በተን፣ ቴል። ኦኬ፣ ራይት ክሊክ አለን የለንም? አለን፣ እናውቀዋለን። ፒዲኤፍ ሼርድ ነው አይደል? ፒዲኤፍ ሼርድ ነው። ራይት ክሊክ፣ ራይት ክሊክ። ኦኬ፣ በጣም ጥሩ። ራይት ክሊክ።
ፎቶክሊክ ይባል ነገር አለ። ፎቶክሊክ አለ። ፎቶክሊክ ማለት የሆነ የሆነ ነገር ስም ሊሆን ይችላል። ዳዝ ማተር ግን ቀስፐር በእኛ ትምህርት መሰረት ስፔሻሊ ከማውዝ ጋር ፎቶክሊክ ፎቶውን ክሊክ አድርገው በትእዛዝ መሰረት ሊሰጠን ይችል ይሆናል እንጂ ፎቶ ክሊክ የሚባል ነገር ኮማንድ ማውዝ ጋር የለም። ሌፍት ክሊክ ሌፍት ክሊክ የስ ዊ ሃቭ ስክሮል ነው አለ እናቃላል። ኦኬ ራት በአማርኛ ራት ምግብ ነው። ዲነር አሻ እንትንስ ነው ራት ሀሩን አለን። ራት የሚባል ነገር አለን። ሀሩን ሴር የገባ ሰዋል። ራት አራት የሚባል ነገር በኮምፒውተር እንትን ነገር የለም። ደብል ክሊክ ኦብየስ ራት አይት ኦ ተበርቼ ሰላም አለ። ኦኬ ደብል ክሊክ እንጠቀማለን። ቴል እነዚህን ነገራቶች መለየት መቻል አለብን። ከምን ጋራ? ስለ ማውስ ስናወራ ራይት ክሊክ የሚባል ነገር አለ። ኦኬ ማውስ ፓድ። ኦኬ ማውስ ፓድ ይህን አላስተማርኩኝም። ማውስ ፓድ የምንለው ማውዙ የሚቀመጥበት እንትን ማለት ነው። አድረ ነው እዚህ ጋር አለ። ይሄኛው ማውስ ፓድ የምንለው አንዳንድ ቦታ ላይ ማውዛት ያስቸግራል። የራሱ እንትን አለው፣ ፓድ አለው ማስቀመጫ ማለት ነው። እና እሱን ነው አላስተማርኩኝም። ስለዚህ በዚሁ አውቀን እናልፋለን። ማውስ ፓድ እነዚህ ነገር ራይት ክሊክ፣ ሌፍት ክሊክ፣ ስክሮል በተን፣ ደብል ክሊክን ቢያንስ እነዚህ አራቱን እና ስክሮል በተን ስክሮል አራቱን ማወቅ መቻል አለብን። ተጨማሪ ፊቸሮች አሉ እያንዳንዳቸው ከዚህ የሚሰሩ ስላለ እሱን ወደፊት አብረን የምንሰራው ወይም ደግሞ በእንትን ላይ የምናገኝ ይሆናል። ቀጣይ ላይ እንሻላ የኤክሰርሳይዝ ደግሞ ሆምወርክ የምንሰጥ ይኖራል። በዛ ላይ እየሰራን እናልፋለን ማለት ነው። ኦኬ ሌላው ኪቦርድ ቀጥታ ወደዛ ነው ማለት። ምክንያቱም ብዙ ማለት አያስፈልግም። ኪቦርድ ፊደሉን አቀማመጡን ኬኢዋይ ቢኦኤአርዲ የተገናኙ ናቸው። ኪቦርድ ኪ እነዚህ ቁልፍ ወይም ደግሞ ምንድን ያልናቸው። ኪቦርድ አጻጻፉ ስፔስ የለውም በዚህ መካከል። ኪቦርድ በጣም ጥሩ። ስለዚህ ኪቦርድን እንዴት አድርገን እንጠቀማለን? ኪቦርድ እንዴት አድርገን ነው በኮምፒውተራችን ላይ የምንጠቀመው የሚለውን ነገር ሃይላይት ለማድረግ ያስችላል። ኦኬ ይሄም እንትን ነው፣ ቴዎሪውን የምናየው ዛሬ። ኦኬ በመጀመሪያ የምናየው ነገር ምንድነው? አልፋቤቶችን አልፋቤትስ ማለት ኤቢሲዲ ሀሁ ሂ ሀሄሆ አሊፍ ባታሳ በቻይናኛ ቻንጎቾንጎች የሚላለ አዶ ነው። እኔ ምን ማለት ነው? እኒው ፊደሎችን እንዴት ነው የምንጠቀመው? አልፋቤትስ ሶ እዚህ ጋር በቀይ የተከበበው ይታያል። ፊደሎችን ልንጽፈው የምንችለው በዋናነት በእነዚህ ነው። ኦኬ በዋናነት የምንጠቀመው በእነዚህ ነው። ግን አንዳንድ ጊዜ ለምሳሌ እንግሊዝኛውን እናውራ። እንግሊዝኛው ኤቢሲዲዎች እነዚህ በቀይ የተከበቡት ናቸው፣ አልፋ ፊደሎችን ለመጠቀም ማለት ነው። ግልጽ ነው አይደል? በኖርማል በእንግሊዝኛው ስናወራ። ኦኬ አንዳንድ ጊዜ ሌላ ቋንቋ ስንጠቀም ሌሎች ከነዚህ ውጪ ባሉ ኪዎች ፊደሎችን ወይም አልፋቤት አንዳንድ ፊደሎችን ልናገኝ እንችላለን። አባል ግልጽ ነው። የቋንቋው ለምሳሌ ኤቢሲዲ እንደምንለው ኤቢሲዲዎች እነዚህ ክላስ ባውንድ ናቸው፣ በእነዚህ የተገደቡ ናቸው። በአረብኛ ስንመጣ ከአሊፍ እስከ ያ አለ። ሜቢ አንድ የተወሰነ ፊደል አብዛኞቹ እዚህ ውስጥ ነው ያሉት፣ ግን ከዚህ ውጪ ወይ ዝች ጋር ወይ ዝች ጋራ
ወይ እዚህ አካባቢ ልናገኝ እንችላለን። ግልጽ ነው? ጀስት እነዛን ለየት ተጨማሪ ፊቸሮችን ማወቅ እንጂ ኖ የተማርነው እኛ እዚህ ባውንደሪ እዚህ የተከበበው ቦታ ውጭ ነው እንጂ ከዚህ ውጭ ፊደል አይገኝም ብለን ድምድም ማድረግ አይገባም። ዩ ሃቭ ቱ ቢ ፍሌክሲብል የሆነ ያሉት ነገሮች ማወቅ መቻል አለብን ነው። በዋናነት ግን ኪዎችን አይሚን ፊደሎችን ለመጻፍ የምንጠቀመው በእነዚህ ፊደል ነው ማለት ነው። አንደኛ። ሁለተኛ ነምበሮችን ለመጻፍ ነምበርስ። ኦኬ the key on which you see numbers 0 to 9 key numbers these are used to write numbers. ኦኬ ያው ይሄ ሙሉ ለሙሉ እንግሊዝኛው ነው፣ ችግር የለም በአማርኛ ስለዋለን። ለማንኛውም ነምበር ኪዎች ለመጠቀም ሁለት አማራጭ ነው ያለን፣ ሁለት አማራጭ እንጠቀም ይቻላል። አንደኛ እዚህ ጋር የምናየው እነዚህ ሴሌክት ያደረኳቸው ከዜሮ ከአንድ እስከ ዜሮ ያሉት 1 2 3 4 5 6 7 8 9 0 በእነዚህ ፊደሎች ቁጥር መጻፍ መጠቀም እንችላለን፣ ቁጥሮችን ለመጻፍ ማለት ነው። ግልጽ ነው? ሁለተኛ ደግሞ እዚህ ጋር በስተቀኝ በኩል አሉ የቁጥር መጻፊያዎች፣ እነዚህንም መጠቀም እንችላለን። ግን እነዚህ በምንጠቀምበት ሰዓት ማስተዋል ያለብን ነገር ምንድን ነው? አንድ እዚህ ጋር ነም ኪ የምትባላለች፣ ነም ሎክ። አንዳንዴ ነም ኪ ይላታል፣ አንዳንዴ ነም ሎክ ይለያያል። ይችኛዋን ማብራት መቻል አለብን፣ ፕረስ ማድረግ መቻል አለብን። ልክ እዚች ጋር ይሄን ነም ሎክ ስጫነው ይችኛዋ ኪቦርዱ ላይ በደንብ ይታየልኝ ፕሊዝ፣ ማብር ኦን መሆኗን መብራቷን እርግጠኛ መሆን መቻል አለብኝ። ግልጽ ነው? ስለዚህ አንዳንድ ጊዜ እቺ ነም ሎክ ወይም ደግሞ ነም ኪ የምትባለው ኦፍ ትሆንና ይሄ አይበራም። እንጽፋለን እዚህ ጋር እነዚህም ቁጥር ፍንትኖች እንጽፋለን፣ ግን አይጽፍም፣ አይሰራም። ለምን? ኪዎቹ ሎክድ ናቸውና ማለት ነው። ብዙ ጊዜ ያጋጥማል እንደዚህ። እኔ ራሱ ስራ ቦታ ኧረ እባክህ ኪቦርድ አይሰራም፣ ኪቦርድ ቀይርልን ምናምን ይላል። በኋላ ቼክ ሳረግ ችግሩ እንትኑ አልበራቸው። ግልጽ ነው? ስለዚህ እነችህን ነምኪን ማብራት መቻል አለብን። ከማድረጌ በፊት እነዚህን ኪዎች ቁጥሮችን ለመጻፍ ለመጠቀም ማለት ነው። ግልጽ ነው? ኦኬ። ሌላው ስፔሻል ካራክተርስ። ስፔሻል ካራክተር የምንላቸው ልክ እንደነ አት specific tasks such as moving or to the next line or page special character የሚባሉ አሉ። አይ ቲንክ በዚህ አቀማመጥ የሚለው እንትኖችን ነው። the key you see words are called special keys. these specific tasks such as moving to the next line on the page. ኦኬ እዚህ ጋራ ስፔሻል ካራክተር የምንላቸው አንደኛ እነዚህ አሉ። ስፔሻል ኪስ በሚባሉበት ሰዓት ለምሳሌ ቁጥሮቹ ላይ ምን አለን? ማን ነው እሱ? ኤክስክላሜሽን ማርክ አለ፣ አት አለች፣ ሻርፕ ሳይን አለ፣ ዶላር ሳይን አለ። እነዚህ አንድ ናቸው። ሁለተኛ ደግሞ እያንዳንዳቸው እነዚህ ስፔሻል ኪ የሚባሉ ፉል ስራ የሚሰሩ ለምሳሌ ፔጅ አፕ ፔጅ ዳውን፣ ቅድም ስክሮል ላይ ያደረግነው ነገር አለ። ማውዛችን ላይ ስክሮልን በመጠቀም ፔጅ አፕ ፔጅ ዳውን፣ ወደ ላይ እና ወደ ፊት የማንሸራሸር ነገራቶችን አለ። እዚህ ጋራ ምን ማድረግ እንችላለን? ስፔሻል ኪዎች አሉ። ፔጅ አፕ ፔጅ ዳውን፣ ወደ ላይ ወደ ታች ማንቀሳቀስ የምንችልባቸው ኪዎች አሉ። ስፔሻል ፈንክሽን ሌላም አለ። ኦኬ ሌሎቹ እዚህ ጋራ እነዚህ የምናያቸው ከኤፍ1 እስከ ኤፍ12 ፈንክሽን ኪ ይባላሉ። ፈንክሽን ኪ ይባላሉ። ኤፍ1 እስከ ኤፍ12 እነዚህ ልብ በሉ፣ እነዚህ በራሳቸው እያንዳንዳቸው ኪ ለምሳሌ ኤፍ1 ብቻ
ወይም ኤፍ2 ብቻ ወይም ኤፍ3 ብቻ ሙሉ ስራ ሊሰሩ የሚችሉ ናቸው። ለምሳሌ አንድ ፋይል ሴቭ ስናደርግ የራሱ ስቴፕ አለው። ፋይል ሴቭ ወይም ሴቭ አስ እንደዚህ ኮማንድ ስቴፖች አሉ። እነዚህ ግን ቀጥታ ኤፍ1 ብቻ በመጫን ሙሉ የሆነ መረጃ ያገኛለሁ። ኤፍ2ን በመጫን የሆነ ስራ ሰራለሁ። ኤፍ3 በመጫን የሆነ ስራ ሰራለሁ። አንዳንዴ ደግሞ በመስተጋብር ወይም በማቀናጀት ከኮንትሮል ጋር ከሺፍት ጋር በማድረግ ሙሉ ስራ ልንሰራ የምንችልባቸው ምኖች ናቸው? ኪዎች ናቸው። ፈንክሽን ኪ ይባላሉ። ስለዚህ እነዚህን ኪዎች ታም ሃይላይት ነው ቀላል አድርገን ለማየት እንሞክራቸው። ሌላው ስፔስ ባር ኦኬ። እዛ ከመሄድ በፊት አንድ አፍታ እዚች ጋራ እንትኖች ላይ ዋና ዋናዎች ላይ አንዳንድ ነገር እንበል። ዋናነት ለምሳሌ እነዚህን ተነጋግረናል። የጽሑፍ ናቸው፣ ፊደሎች የምንጽፍበት ናቸው። ስፔሻል ካራክተሮች አሉ። ታብ፣ ካፕስ ሎክ፣ ሺፍት፣ ኮንትሮል ኪ፣ እዚህ ጋር ዊንዶ አይከን ምናምን፣ እዚህ ጋር ኢንተር፣ ባክ ስፔስ አሉ። አይ ቲንክ ወደፊት ወደኋላ ይመጣል ቀጣይ ሴሽን ላይ። ነገር ግን እስኪ እዚህ ጋር አንድ ጥያቄ ልጠይቅ፣ ቀላል ጥያቄ ማለት ነው። ምሳሌ እኔ እየጻፍኩ ነው ABCDEFG ያልኩኝ ዲ ጋር ደረስኩ፣ የሆነ ቦታ ደረስኩ እና አዲስ መስመር ጽሑፌ እንድገባ ፈለጉ። እስከነዚህ ኪዎች የትኛውን ኪ ነው መጠቀም ያለብኝ? ስፔሻሊ እነዚህን ኪ ላድርግላቸው። ከነዚህን ኪ የትኛውን ኪ ነው መጠቀም ያለብኝ? ወደ አዲስ መስመር ለመግባት ለመጀመር የትኛውን ኪ ልጠቀም? አሩን ሳይድ ኢንተር ኪ ሉላ ዳሉ ኮንትሮል ኪ ይሻላል። እሺ ሌላ ኢንተር ኪ በአማርኛ አይ እንግዲህ አንቀላቀለ ትምህርቱ እንትን ነው በእንግሊዝኛ የጻፈው ኢንተር ኪ። እሺ ሌላ አንድ ቶኮ አንድ ተጨማሪ ኢንተር ኪ። በጣም አሪፍ። ስለዚህ በየጻፈን በምንሄድበት ሰዓት እነዚህ ምን ጊዜም ኢንተርኪ የምትለዋ አንደኛ ክላስ ኦኬ ደን ማለት ነው። አክሴፕት ጽሑፍ እየጻፍን ከሆነ ልክ ኢንተር ካልን የትም ይሁን የትም አዲስ መስመር ላይ ይገባል። ኦኬ አዲስ መስመር ላይ ይገባል ማለት ነው። ኦኬ ስለዚህ እቺን ኪፕ ኢን ማይንድ። ሌላው እዚሁ ጋራ ስፔስ ባርም ይባላል። ስፔስ ባር ይሄ ትልቁ ማለት ብዙ ጊዜ እጃችንን ለመጻፍ በምናስቀምጥበት ሰዓት አውራጣታችን ነው የሚያርፍበት። ሁለት አውራጣቶች እዚህ ላይ ነው የሚያርፍ፣ ይሄኛው ማለት ነው። ስፔስ ባር ይባላል። ወይም ደግሞ የምን ማድረጊያ ባዶ ክፍተት፣ ልክ ኤቢሲዲ ስንጽፍ እነሱ እንደሚጻፉ ባዶ ስፔስ። ደግሞ ለምሳሌ አበበ ስፔስ በሶ ስፔስ በላ አይደል የሚባለው ነው። አሁን በሶ አይበላም። አበበ በርገር በላ ወይስ አህመድ በርገር በላ? እኔው ስፔስ ለመጠቀም የምንጠቀምባቸው ፊደሎች ኪ ይሄ ኪ ነው። ኦኬ ኦኬ። ስለዚህ ስፔስ ባር እዚህ ጋር እንደምናየው ስፔስ ባር ይሄ የሚጠቅመን ለምንድን ነው? ጥም አድርገን ለመጻፍ ሳይሆን በመካከላችን ላይ በሁለት ቃሎች ላይ ወይም ሰምዌር ፊደሎች ስፔስ ለማስቀመጥ የምንጠቀምበት ቦታ ነው። ኦኬ ሌላው ባክስፔስ ይችኛዋ which is ይሄኛው ማለት ነው። ይሄኛው ይሄ የምጠቀመው መቼ ነው? እኔ ካለሁበት የጻፍኩ ካለሁበት ቦታ ወደ ግራ እያጠፋን መሄድ ስንፈልግ። አሁን አብረን እንሰራለን፣ አንድ መስመር ብቻ እንሰራለን። ለምሳሌ እየጻፍኩን ያለሁትን እኔ ከመጽፍበት ወደ ግራ ልብ በሉ፣ ወደ ግራ እያጠፋሁ መሄድ በምፈልግበት ሰዓት የምጠቀመው ባክ ወደኋላ ማለት ነው። ኦኬ ይህን ያልኩበት ሌላ ስላለ ነው። ኢንተርኪ እዚህ ጋር የምታወታል ኢንተርኪ ማለት። ስለዚህ እነዚህ ነገራቶች ኮንሲደር ማድረግ አለብን። እሺ አንድ አፍታሁን እንትን እንግባና እስኪ ፕራክቲካል እየሰራን እንሂድ። ኦኬ
ለምሳሌ ታያላችሁ ስክሪን ተቀይሯል መጻፍ አምጥቻለሁኝ ዩዚንግ ማውዝ ኦኬ በጣም ጥሩ አሁን የነገራችሁኝ እኔ ጽፋለሁ ኦኬ አትሩኛላችሁ ይሄን አልገበሩኝ የጻፈን እንሄዳለን አላማችን ምንድነው ኦኬ ለምሳሌ አሁን እዚህ ጋር ይጻፍኩኝ ነበር ስክሮል በተን በማንኛውም ገጽ ላይ ወደ ላይ እና ወደ ታች ለመሸብለል ይጠቅማል እንግዲህ መሸብለል ወግ ነው የተረገመው አይ ዶንት ኖ ኦኬ አሁን ምን ፈለኩኝ ይጠቅማል አልኩኝ አይደል አዲስ መስመር ምን ፈለኩኝ ኮንትሮል ባክስፔስ ኢንተር ወይስ በተን ኢንተር ኦኬ ኢንተር ኦኬ ኢንተር አሁን አዲስ መስመር ላይ ያለሁትኝ በጣም ጥሩ አሁንም እዚህ መስመር ላይ መጻፍ አልፈልኩኝም አዲስ መስመር ሌላ ፈልኩኝ ሌላ አዲሽናል አዲስ የሚከተለው መስመር ላይ መጻፍ ፈልኩ ምን ላድርግ ሴንተር ኢንተር ወላ ሴንተር ኢንተር በቃ ዚስ ይሄ ነው 10 ፔጅም ከፈለጋችሁ እስከሚከተለው ፔጅም ጋር መሄድ ከፈለግን ኢንተር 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 ብንለው ምን ያደርግልን የሚሄደው ወደ የጻፈል አይ ሚን አዲስ መስመር ያደረገው ታችም ሊወርዳል ኦኬ አሁን ወደ ኋላ መመለስ ፈለኩ ካለሁበት ቦታ አንድ አጥፍቼ ወደ ኋላ መመለስ ፈለኩኝ ምን ላድርግ ዲሊት ኮንትሮል ኢንተር ዲሊት ባክስፔስ ካለሁበት ቦታ ወደ ኋላ የሚቀጥለው መስመር ሊሆን ይችላል የሚቀጥለው ኦኬ ስፔስ ባክስፔስ በደንብ ባክስፔስ አሁን ልብ በሉ ባክስፔስ የምልበት ሰዓት አንድ መስመር ነው ያጠፋልኝ ያለው ለምንድን ነው ሙሉ አንድ መስመር ወደ ኋላ ዲሊት ዲሊት አይደለም ኦኬ አንድ አስተውሉ እሺ እዚህ ጋር ልጻፍ አህመድ አልኩ አህመድ አዲስ መስመር ኢንተር ኦኬ ሜቢ ሳይዙን ተለቅላልኩ መሰለኝ ይችላል ይሄ ነው ባባ አክቲ ለባባ ማክሽ ዘክ ኦኬ አሁን አዲስ መስመር መግባት ፈለኩኝ እኔ ያው ተናግረናል ኢንተር ነው ማረገው ኦኬ ኢንተር ወደኋላ መመለስ ፈለኩ ባክስፔስ ልበሉ ወደኋላ ስመለስ ቀጥታ ዲ ጋር ነው ወሰደኝ ኦኬ አሁን ባክስፔስን ፕረስ ባድርግ ሙሉ አህመድ የሚለው ነው የሚጠፋ ወይስ ደግሞ አንድ መስመር ነው የሚጠፋ ምንድን ነው ይጠፋ የሚችለው ባክስፔስን ብትጠቀም ተናግረናል ባክስፔስ ካለሁበት ወደኋላ አንድ አንድ ያጠፋልኝ የሚሄደው አንድ አንድ ካራክተር አንድ ፊደል ስለዚህ እስኪ እንጠቀም ባክ ስፔስ ተጫንኩኝ ባክ ስፔስ ዲ ጠፋች ባክ አሁንም ኢ ጠፋ ኦኬ አንድ ፊደል ኦኬ ዘን አሁንም ባክ አደረኩ አሁንም ኤች ጠፋች አሁንም ባክ ስል ማን ጠፋልኝ አንድ ፊደል ያጠፋሁኝ ሄድኩኝ ማለት ነው በጣም ጥሩ ኦኬ አሁን አስተውሉ አሁን ባክ ስፔስን ወዴት ነው የሚሄደው እዚህ ጋር ፊደል የለኝም ፊደል ጨርሻለሁ አይደል ወደሚቀጥለው አይ ሚን ወደ ከዚህ በፊት ወደ ነበረው ሮ መስመር ነው የሚሄደው ለምንድን እንደ አንድ እንት ነው የሚታየው ባክ ያው ባክ ገባን ማለት ግልጽ ነው ስለዚህ እነዚህ ነገራቶች ኮንሲደር ማድረግ መቻል አለብን ሌላው አንድ ስፔስ እንትንበል አህመድ ተማሪ ነው ይያልኩኝ ነው አሁን የትክክለኛ ነው አይሆን ስለዚህ አህመድ እዚች ጋር በመወዘ ፖይንት አደርግና ስፔስ
ከኪቦርድ ላይ ጫናለሁ then እዚህ ጋር student እዚህ ጋር space አስቀምጣለሁ ተባልተናል احمد ተማሪ ነው እንደዚህ ሆነ ምን ያለበት ትክክለኛ መጻፍ ያለበት አህመድ ስፔስ ተማሪ ስፔስ ነው አለቀ ግልጽ ነው ይሄኛው እንግዲህ የጻፈው ሰው የራሱ ዞር ቢል የሚያነበው አይመስልኝ ይሄኛው ግን ማንኛውም ሰው ሊያነበው ይችላል ሶ ለዛሬ ያለን ነገር እዚህ ጋር ይበቃናል እነዚህን ቤዚክ የሆኑትን የኪቦርድ እንትኖቹን ለማየት ሞክሩ አይ ሆፕ እዚህ ላይ ብዙ ነገር እንሰራለን ብዬ ተስፋ አደርጋለሁ ኢፍ ዩ ሃቭ ኤኒ ኳስቸን ዩ አር ጎበዝ አላልክም ችግር የለም ይጨምራል ነገር ይጨምራል ኦኬ ዘይባ ያኒ ያቄ ለምሳሌ ፋንክሽን ኪ ያልከው ማለት ነው እንደ ፈረቹ ፊውቸር ይልቆዝ አንዳንዶቹ እንደዛ ያላቸው ናልሽ አንሰማም በትክክል ለምሳሌ ከስፔሻል ኪ ቀጥሎ ነው ፋንክሽን ኪዎች አሉ አላልከም ለምሳሌ ብታክስ መስራት የሚበጀን ያልከው ማለት ነው እንደ ኮምፒውተር ይለያያል አው ይለያያል አንዳንዱ ጋር ሊኖር ይችላል አንዱ አብዛኛው ላይ ግን አለ እነዚህ ፈንክሽን ኪዎች አብዛኛው ላይ አሉ የሌለው ሊኖር ይችላል ኦኬ ካሊ አሁን የሌለው ላይ ምንድን ሊሆን ሊመጣ የሚችለው በሱ ፋንታ ኦኬ አላ አሳያለሁ ሶፍት ኮፒ አለ ሶፍት ኮፒ ኦንላይን ስክሪን ኦን ስክሪን ኪቦርድ ነው ይባላል እሱን አሳያቸዋለሁ ኢንሻአላህ ኦኬ ጀዛከላ በኢንተር እና በኢንሰርት ያለው ሪዩት ኢንሰርት አላስተማርኩኝ ኢንሰርት አላስተማርኩም እሺ ሌላ ኢንሰርት እንመጣበታለን ዳሉት ደሉዋት ወላ እኔ ጥያቄ ኢንተር የሚለው ማለት ነው ከአንድ መስመር ወደ አንድ መስመር ለመሸጋገር ነው ግን እኔ ጋር ኢንተርን ስነካው የጻፍኩትን ነው ሴንድ የሚያደርገው ወዴት ለምሳሌ አሁን እየጻፍኩኝ ከሆነ ኦኬ ሴንድ ነው ገብቶኛል ጽሁፍ ላይ ነው አሁን ያወራን ያለነውኛ ጽሁፍ ላይ ነው ቀደም ተናግረን መጀመሪያ ላይ ኦኬ ማለት ነው አፕሩቭድ ማለት ነው አንድ ስራ አለው ብያለሁ ለማንኛውም አሁን ያየነውኛ ጽሁፍ ላይ መጻፍ ስለሆነ ችግር የለም ኢንተር አዲስ መስመር በሚለው ተረጂውና ከታይ ላይ ስለስንገናኝ